በኮልፌ ቀራኒዮ ክፍለ ከተማ የስርቆት ወንጀል የፈጸሙ ተከሳሾች በጽኑ እስራት ተቀጡ። ዋና ሳጅን ዘላለም አበበ። ያፌት ያሬድና ሽመልስ ዘበነ የተባሉ ተከሳሾች በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 አካባቢ ነበር ከግለሰብ መኖሪያ ቤት የበር ቁልፍ ገንጥለው በመግባት የስርቆት ወንጀሉን የፈጸሙት። ተከሳሾቹ በቤት ውስጥ ሰው አለመኖሩን በማረጋገጥ ባጥር ላይ ዘለው ከገቡ በኋላ የተለያዩ ንብረቶችን ሰርቀው ቢሰወሩም ፖሊስ ተከሳሾቹን አፈላልጎ በመያዝና ምርመራ በማጣራት ክስ እንዲመሰረትባቸው ማድረጉን በክፍለ ከተማው ፖሊስ መምሪያ የካራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን መሐመድ ሁሴን ተናግረዋል። የተለያዩ ግራም ያላቸው ወርቆች እና እንዲሁም በሳሎን ቤት ቻርጅ ላይ አስቀምጣው የነበረው ታጣፊ ሳምሰንግ ታች ስክሪን ሞባይል አጠቃላይ የዋጋ ግምታቸው ወደ 313,500 ብር የሚገመቱ ንብረቶችን ይዘው ከተሰወሩ በኋላ የግል ተበዳይ ወደኛ መታ ቤቷን አቀረበች። ከዛም በኋላ እኛ ከክትትሎች ጋር በመሆን ተይዘው ጣቢያም ከመጡ በኋላ በትክክል ነው ስለ ወንጀል አፈጻጸሙ አስረዱ። ንብረቱን ለማስመለስ በቂ ጥረት ተደረገ። ነገር ግን ከተወሰዱ ንብረቶች መካከል ሳምሰንግ ታች ስክሪን ሞባይል ያገኘ ነው። ሌላው ወርቅ ነው። ወርቁን ያው ወደ መርካቶ አካባቢ ለማናውቀው ግለሰብ ሽጠናል በሚል እሱንም ያው ጥረት አድርገናል፣ ማግኘት አልቻለም። ነገር ግን የወንጀል አፈጻጸሙ በዚህ ልክ ነው እነሱም የተያዙት። እኛ ምርመራችንን ካጠናቀቅን በኋላ ለኮልፌ ቀራኒዮ ክፍለ ከተማ ጠቅላይ አቃቢ ሕግ ጽሕፈት ቤት የምርመራ መዝገባችን አቀረብን። ባቀረብነው መሰረት አቃቢ ሕግ ክስ መስርቶ በአርቲዲ ችሎት አቀረበ። ፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ አንደኛ የወንጀል ችሎት ጥፋተኝነታቸውን በማስረጃ በማረጋገጥ ያፌት ያሬድ በ7 ዓመት ከ8 ወር እንዲሁም ሽመልስ ዘበነ በ7 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። የግል ተበዳይ ወይዘሮ ደሚቱ ቤካ ከአዲስ ፖሊስ ጋር በነበራቸው ቆይታ ከተሰረቁ ንብረቶች መካከል ሞባይል ስልካቸው እንደተመለሰላቸውና ግለሰቦቹ ባጠፉት ልክ ውሳኔ ማግኘታቸው ተገቢ መሆኑን ገልጸዋል። ቅጣቱ ትክክለኛ ነገር ነው። ሁሉም እንዲህ አይነት ነገር ቢሳካለትና ቢያዙና ቢቀጡ ትክክለኛ ውሳኔ ነው። በጣም ነው የተደሰትኩት። እኔ በጣም ንብረቱ እንኳን ባይገኝ እኔ ተደስቼበታለሁ። በፖሊስ ላይ ያለኝ አቋም ከፍተኛ ነው። የስርቆት ወንጀል የሚፈጽሙ ግለሰቦች የተለያዩ አጋጣሚዎችንና ምቹ ሁኔታዎችን ስለሚጠቀሙ ማህበረሰቡ ቤቱን ቆልፎ ሲሄድ ተገቢውን ጥንቃቄ ሊያደርግ እንደሚገባ ሳጅን መሐመድ መልእክት አስተላልፈዋል።